አውሮፓና ጀርመን ላለፉት 3 ሳምንታት የኢትዮጵያ መንግስትና የትግራይ ክልል መንግስት የገቡበት ጦርነት ኢትዮጵያን ከማስጨነቃልፎ ያለም አቀፉን ህብረተሰብም ትኩረት ስቦ ነው የከረመው። አሉ የተባሉ ዓለም አቀፍ መገናኛ ብዙሃን ሁሉ የኢትዮጵያውን ጦርነት አይነተኛ ርዕሳቸው አድርገው ነው የከረሙት። የፖለቲካ ተንታኞችና የአካባቢው የፖለቲካ ዕውቀት አለን የሚሉ ሁሉ እንደዚሁ በጋዜጣ በመጻፍና በሬዲዮና ቴሌቪዥን መስኮቶች በመዝለቅ ስለ ጦርነቱ ብዙ ብለዋል። የተለያዩ ሀገሮች መንግስታትና ዓለም አቀፍ ድርጅቶች የተባበሩት መንግስታትና የአውሮፓ ህብረት ጭምር በጦርነቱ ሊደርስ የሚችለውን ሰብአዊ ቀውስና የአካባቢ አለመረጋጋት ችግር በመጥቀስ ጦርነቱ እንዲቆምና እየተፈጠረ ያለው ሰብአዊ ቀውስ እንዲገታ አበክረው ጠይቀዋል አሳስበዋል። የአውሮፓ ፓርላማም ባለፈው ሐሙስ ነው የኢትዮጵያን ጉዳይ ዋና አጀንዳ አድርጎ ነው ያለፈው። የፓርላማ አባላቱ በኢትዮጵያው ጦርነት ላይ ባደረጉት ክርክር ጦርነቱን አውግዘው ሁሉም ተፋላሚ ወገኖች ልዩነቶቻቸውን በድርድር እንዲፈቱ የሚያሳስቡ ውሳኔ ያሳልፈዋል። ፓርላማው ያሳለፈው ውሳኔ በተለይ የዶክተር አብይ አህመድን መንግስት ይበልጥ ተጠያቂ የሚያደርግና ጦርነቱ ካልቆመም ሌሎች ተጨማሪ እርምጃዎች ሊወሰዱ እንደሚችሉ የሚያመላክት ነበር። አንድ የፓርላማ አባል በንግግራቸው ለዶክተር አብይ ባስተላለፉት መልእክት Mr. Abe, you achieved a lot. You slashed corruption. You achieved for more democratic openness. ዶክተር አብይ ብዙ አድርገዋል። ሙስናን ተዋግተዋል። የዲሞክራሲ ምህዳሩን ለማስፋት ጥረት አድርገዋል። ሆኖም ግን ይህ ሁሉ በቀን 4000 ሰዎች ደንበር አቋርጠው ወደ ሱዳን እንዲገቡ የሚያደርግ ሁኔታ እንዲፈጥሩ አይፈቅድለትም ሲሉ አሳስበዋል። የህብረቱ የውጭ ጉዳይ ኃላፊ ሚስተር ጆሴፍ ቦሬል በበኩላቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ከመገናኘታቸው በፊትና በኋላም ባስተላለፉት መልእክት እርዳታ የሚያስፈልጋቸው ለመድረስ የሚያስችል ሁኔታ እንዲፈጠር ሁሉም ወገኖች ግጭት ከመያባብሱ ድርጊቶች እንዲቆጠቡና ጦርነቱን በማቆም ልዩነቶቻቸውን በውይይት እንዲፈቱ ጥሪ አቅርበው ነበር። የህብረቱ ቃል አቀባይ ወይዘሪት ናቢላ ማስራሊ ሚስተር ቦሬል በኢትዮጵያ ጉዳይ ከጠቅላይ ሚኒስትር አብይ አህመድ ጋር ብቻ ሳይሆን ከሱዳኑ ጠቅላይ ሚኒስትር ሚስተር ሃምዶክና የአፍሪካ ህብረት ኮሚሽን ፕሬዝዳንት ሚስተር ሙሳ ፋኪስ ጋር የተወያዩ መሆኑንም አስታውቀዋል። And he had talks with Prime Minister Abdalla Hamdok of Sudan in his capacity as a chairperson of IGAD. He also had talks with Mr. Musa Faki. ከዚያም አልፎ የኢትዮጵያው ጦርነት በመንግስታቱ ድርጅት የጸጥታው ምክር ቤት ውይይት ሊደረግበት ይገባል አይገባም በሚሉ የምክር ቤቱ አባላት ከፍተኛ ክርክር ተደርጎበት እንደነበር ታውቋል። ጦርነቱ ለኢትዮጵያውያን አስደንጋጭ መሆኑን ያህል ባለም አቀፉ ህብረተሰብም ያልተጠበቀ በመሆኑ ጦርነቱ እንዲቆም የወዳጅ መንግስታት ግፊትና ጥያቄ የሚጠበቅ ቢሆንም በዚህ ፍጥነት በጸጥታው ምክር ቤት መድረሱና ባለም አቀፍ መገናኛ ብዙሃንም ይህን ያህል ሽፋን ማግኘቱ ግን ብዙ ጥያቄዎችን ማስነሳቱ አልቀረም። አውሮፓ በኢትዮጵያ የሚፈጠረው ቀውስ እስከ አውሮፓ ሊደርስ የሚችል የስደተኞች ጎርፍ እንዳያስከትል አብዝቶ እንደሚፈራ ይታወቃል። ከዚያም በላይ ለአካባቢው መረጋጋትና ከአሸባሪዎች ጋር ለሚደረገው ትግል ይህቺ አይነተኛና ስትራቴጂካዊት ሀገር ራሷ በብጥብጥ ውስጥ ከገባችና ቀውስ ከተፈጠረ መዘዙ ለሁሉም እንደሚተርፍ ነው የሚታመነው። በዚህም ምክንያት ዓለም ሁሉ በኢትዮጵያ የተፈጠረውን ሁኔታ በንቃት ቢከታተለውና ስጋቱን ቢገልጽ የሚገርም አይሆንም። ዝማሬ ግን ዓለም አቀፉ ማህበረሰብ ቀድሞ የጮኸው በተለይ የህዝበ ወያኔ ሀርነት ትግራይ ቀድሞ የተጠቃው ጽሁት በመሰማቱና ደረሰብኝ ያለውን በደል በደብዳቤ በመግለጹና ደጋፊዎቹም በአካል ጭምር በመገኘት በማስረዳታቸውና ተሰሚነትን በማግኘታቸው ሳይሆን እንዳልቀረ ይገመታል። ላለፉት 210 ዓመታትና ከዚያም በላይ በኢትዮጵያ በስልጣን ላይ የነበረው ህዝባዊ ወያኔ ሀርነት ትግራይ ከተለያዩ ፖለቲካዊና ፖለቲካዊ ካልሆኑ ድርጅቶች፣ መንግስታት፣ ዩኒቨርሲቲዎችና ግለሰቦች ጭምር የፈጠረውን ግንኙነትና ወዳጅነት የጠቅላይ ሚኒስትር አብይ አህመድን መንግስት ለማሳጣት ተጠቅሞበታል ነው የሚባለው። በርካታ የመገናኛ ብዙሃንና የህዝባዊ ወያኔ ሀርነት ትግራይ ደጋፊዎች የኢትዮጵያን መንግስት በተለይም ጠቅላይ ሚኒስትር አብይ አህመድን የሚከሱትና የሚያሳጡት የሰላም ኖቤል ተሸላሚው ነው፣ በአገራቸው ህዝብ ላይ ጦር አዝምተዋል፣ የአገራቸውን አንዱን ክፍል ትግራይን ከሌላ ጎረቤት አገር ኤርትራ ጋር በማበር ወረዋል በማለት ነው። ይሁን እንጂ እነዚህ የውሃት ደጋፊዎች በመገናኛ ብዙሃንና በተለያዩ መድረኮች ጭምር ዶክተር አብይን በትግራይ ክልል ጦር በማዝመት ሲከሱ የክልሉ መንግስትና ህወሓት በማዕከላዊ ጦር የሰሜን እዝ ላይ የፈጸሙትን ጥቃት አይጠቅሱም ወይም መስማት አይፈልጉም። የኤርትራን መንግስት በጦርነቱ ሳይገባ እንዳልቀረ ሲጠረጥሩ ህዝባዊ ወያኔ ሀርነት ትግራይ ወደ ኤርትራ ያስወነጨፈውንና የትግራይ ክልላዊ መንግስት ያመናቸውን ሮኬቶች ግን አያነሱም። ያም ሆኖ ህዝባዊ ወያኔ ሀርነት ትግራይ በመከላከያ ሰራዊቱ የሰሜን እዝ ላይ ጥቃት መፈጸሙን ራሱ ካመነና
ይሄው ህገወጥ ድርጊት ከተጋለጠ ወዲህ መንግስታት የኢትዮጵያን መንግስት በአጠቃላይ ጦርነቱን ሊፈጥር የሚችልውን የፖለቲካና ሰብአዊ ቀውስ በማሰብ እንዲቆም ከመጠየቅ ውጪ በግልጽ እርምጃውን ሲያወግዙ አልተሰሙም። በዚህ በኩል የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀው መኮንን በቅርቡ በአውሮፓ ያደረጉት ጉብኝት ውጤታማ እንደነበርና የብዙዎችን አገሮች አቋምም ሳያለዝበው እንዳልቀረ አምባሳደር ሕብረት ዘመነ በአውሮፓ ህብረትና ቤልጅየም የኢትዮጵያ አምባሳደር ከዲደብሊው ጋር ከነበራቸው ቆይታ ለመረዳት ተችሏል። ክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአውሮፓ ህብረት የውጭ ግንኙነት ኃላፊና የኮሚሽኑ ምክትል ፕሬዚዳንት ከጆሴፍ ቦሬል ጋር ተገናኝተው በሀገራችን ወቅታዊ ሁኔታ ላይ ተመካክረዋል። የምክክሩ ዋና ዓላማ ኢትዮጵያ በዚህ በሰላምን በማይፈልገው ቡድን በቲፒኤልኤፍ ውስጥ ያለው በቃጣው አታክ ምክንያት በተለይም ደግሞ በብሔራዊ የመከላከያ ኃይላችን ላይ ከዚህ በፊት ታይቶ የማይታወቅ እና በጣም ህግን የጣሰ ሁኔታ በመሆኑ መንግስት ህግና ደንብን ለማስከበር እየወሰደ ያለውን እርምጃ በዓለም አቀፍ ደረጃ ከማስተዋወቅ አኳያ በትብብር ካሉን ዋና ዋና አካባቢዎች ጋራም እንደዚሁ በአካል በመገኘት ከመወያየት ጋር የተያያዘ ነው። ስለዚህ ክቡር አቶ ደመቀ ለሚስተር ቦሬል ያስረዷቸው ኢትዮጵያ ይሄንን ኦፕሬሽን እያካሄደች ያለችው በብሔራዊ ሰራዊታችን ላይ የተቃጣውን ጥቃት በተመለከተ ይሄ በሉዓላዊነት የመጣ ስለሆነ እንደዚሁ የሚታይ ስላልሆነ ይህንን ጥቃት ያደረሱትን ለህግ ለማቅረብ አስፈላጊውን እርምጃ ለመውሰድና የአጭር ጊዜ ኦፕሬሽን እንደሆነ ነው ያስረዷቸው። ይህንን ኦፕሬሽን በማካሄድ ረገድ በምንም መልኩ ከክልሉ ህዝቦች ጋር የተያዘ ነገር እንዳልሆነ፣ ሁለተኛ ኦፕሬሽኑ በጣም በጥንቃቄ የሚካሄድና የሰብአዊ ችግርን የማያመጣ እንዲሆን ለማድረግ በጥንቃቄ እየተሰራ መሆኑን ለማስረዳት ሞክረዋል። በሚስተር ቦሬል በኩል በቅድሚያ በአጽንኦት የተናገሩት የመንግስትን ሉዓላዊነት ያከብራል፣ በሀገር ውስጥ ያለውን የሪፎርም ሂደት ይደግፋል፣ ያም እንዲሳካ ይፈልጋል። ኮንሰርኑንም የሚገልጸው ወዳጅ አገር ከመሆኑ የተነሳ እንደሆነ አንስተዋል። አሁን ኮሬክቲቭ ሜዥር እና ሊጋል አክሽን ብቻ ነው መወሰድ ያለበት የሚለውን ዓለም እንዲረዳን ነው ለማድረግ እየሞከርን ያለ የሚለውን አስረድተዋቸዋል። በሚስተር ቦሬል ጠቅላይ ሚኒስትር አብይ አህመድ ባለፈው ቅዳሜ የመከላከያ ሰራዊታቸው መቀሌን መቆጣጠሩን ተከትሎ ጦርነቱ ያበቃ መሆኑን አስታውቀዋል። ይሁን እንጂ የኢትዮጵያ መንግስት ጦርነቱን ከመጨረስ ባሻገር በጦርነት የተጎዳውን አካባቢ ማቋቋም፣ የህዝቦችን መሰረታዊ መብቶች ማስከበር፣ ነፃነታቸውን ማረጋገጥ እንዲሁም ስደተኞች እንዲመለሱ መርዳትና በአጠቃላይ በአገሪቱ የተጀመረውን የለውጥ ሂደት ማስቀጠል የሚገባው በመሆኑ በዚህ በኩል የዲፕሎማሲው ጫና እንደሚቀጥል ነው የሚታመነው። አድማጮች፣ በዚሁ የዛሬው አውሮፓና ጀርመን ሳምንታዊ ዝግጅት ያበቃል። ገበያው ንጉሴ ለዲደብሊው ብራስልስ።